يا إتبيا دياسبورا غلغلوت يا كوميونيكيشن دايركتر وندسان جرما لإيزيا اندالوت بتلا يو علامات ميجنيو يا دياسبورا بالات لقدبو جنباتا سكيتا مانت بقلبتنا بقنزب انديهم بحساب دقافة درقوال بلوال بتلا يو يا علام هاقرات كسوس ميليين بلا يا إتبيا دياسبورا بالات اندالو استوسو بيتبيا يا لماتنا يا ديمقراسين كسك أسيوش لاي يا لما قوارت يا دقفو مهونون غلزوال يا إتبيا دياسبورا ما برسب عبالات يتالاقو يهداسي قدب جنباتا اندي تناك በ12 ዓመታት ውስጥ ከ50 ሚሊዮን ዶላር በላይ ድጋፍ አድርገዋል ብለዋል። ለግድቡ ግንባታ ከፍተኛ ግብአት የሆነ ሀብትም እየሰባሰበ ነው የሚገኘው። እንግዲህ ታላቁ ኢትዮጵያ ዳሴ ግድብ ባለው እየተገነባባቸው ባሉ ያለፉት 12 ዓመታት ከዳያስፖራው ከ50 ሚሊዮን ዶላር በላይ ነው እንግዲህ ሀብት ያሰባሰበው። ይሄ ዳያስፖራ ከዳያስፖራው የተሰባሰበው ገንዘብ በሁለት መልኩ ነው እንግዲህ ዳያስፖራው ካፒታል 77 አንጻር በቀጥታ የገንዘብ ድጋፍ ያደርጋል። ከቀጥታ ገንዘብ ድጋፍ በተጨማሪ የቦንድ ግዢም ያከናውናል። ስለዚህ በቦንድ ግዢም በቀጥታ ድጋፍ ማለት የማይመለስ ስጦታ ማለት ነው። ስጦታን በመስጠት ከ50 ሚሊዮን ዶላር በላይ ድጋፍ አድርጓል። የኢትዮጵያ ዲያስፖራ አባላት የታላቁ የኢትዮጵያ ህዳሴ ግድብን ግንባታ ለማስተጓጎል የሚሞክሩ የውጭ ኃይላትን እንቅስቃሴ በአደባባይ በመቃወም እውነታውን ለዓለም በማሳወቅ ረገድ የማይተካ ሚና እየተጫወቱ ነው ብለዋል። ዲያስፖራው ሀብት በማሰባሰብ የፐብሊክ ዲፕሎማሲን በማጠናከር እንዲሁም በእውቀትና በቴክኖሎጂ ሽግግር አበርክቶን እንዲያጠናክር አገልግሎቱ በቅርበት እየሰራ መሆኑንም ገልጸዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በአጠቃላይም ከአባይ ወንዝ ጋር በተያያዘ የነበሩ የተሳሳቱ ትርክቶች በተለይም የታችኛው የሩ ተፋሰስ ሀገራት ለዘመናት የተሳሳቱ ትርክቶችን በመፍጠር ዓለም አቀፉ ማህበረሰብ የተሳሳተ ግንዛቤ እንዲይዝ ማድረጋቸው ይታወቃል። ይህንን የተሳሳተ ግንዛቤ ለማሻሻል በዳያስፖራው ዘንድ የሚከናወኑ ስራዎች ተጠናክረው መቀጠል አለባቸው። እንግዲህ ኢትዮጵያ ዳያስፖራ አገልግሎት ከዳያስፖራ ድርጅቶች ጋር በጣም በቅርበት ነው የሚሰራው። ከዛም ባለፈ በየሀገሩ የሚገኙ የኢትዮጵያ ሚስዮኖች አሉ። እነሱም በየሀገሩ ከሚገኙ ኢትዮጵያ ዳያስፖራዎችና የኢትዮጵያ ዳያስፖራ ድርጅቶች ጋር በቅርበት ነው የሚሰሩ። በየአመቱ ከመናቀዳቸው ስራዎች አንዱ የታላቁ የኢትዮጵያ ዳሴ ግድብን የፐብሊክ ዲፕሎማሲ ስራዎችን፣ የሀብት አሰባሰብ ስራዎችን፣ የውከትና ክሎሽ ሽግግር ስራዎችን ማጠናከር ስለሆነ እነዚህን ስራዎች አጠናክረን እንቀጥላለን። በግድቡ ላይ የሚፈጠሩ ያልተገቡ ጫናዎች እንዲወገዱ፣ የተሳሳቱ ትርክቶች እንዲስተካከሉ የሚያደርጉ የፐብሊክ ዲፕሎማሲ ስራዎች ተጠናክረው እንዲቀጥሉ፣ የሀብት ማሰባሰቡም ሆነ የውከትና ክሎሽ ሽግግር ስራው የበለጠ እንዲጎለበት የሚያደርጉ ስራዎችን መስራታችንን እንቀጥላለን። በመሆኑም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስከሚጠናቀቅ ድረስ የኢትዮጵያ ዲያስፖራ አባላት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ ያቀርባል። የታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገርም ትልቅ ፕሮጀክታችን ነው። ዲያስፖራውም ከፍተኛ ዋጋ የከፈለበት ፕሮጀክት ነው። ፕሮጀክቱን በመቃወም የቀረቡ ዓለም አቀፍ ጫናዎችን ለመከላከል በርካታ ሰላማዊ ሰልፎችን አድርገዋል። የፐብሊክ ዲፕሎማሲ ስራዎችን አከናውነዋል። ከፍተኛ መጠን ያለው ሀብት በማሰባሰብም ወደ ሀገር ቤት ልቋል። እንደ ኢትዮጵያ ዲያስፖራ አገልግሎት ዲያስፖራው የጀመራቸውን እነዚህ ጠንካራ ስራዎችን ይበልጥ እንዲያጎለብት፣ ይህንን ሀገራዊ ፕሮጀክት መደገፉን እንዲቀጥል፣ እንግዲህ ወደ መጨረሻ ምዕራፍ እየተቃረብን ስለሆነ የሚመጣውም ጫና ከፍተኛ እንደሚሆን ይተበቃል። የሚያስፈልገውም የውጭ ምንዛሪ መጠን እንደዛው ስለሚጨምር ዳያስፖራው በሀብት ማሰባሰብም ሆነ በፐብሊክ ዲፕሎማሲ እንዲሁም በእውቀትና ክህሎት ሽግግር እያደረገ ያላቸውን ስራዎች አጠናክሮ እንዲቀጥል ጥሪያችንን አቀርባለን። የህዳሴ ግድብ ግንባታ መሰረተ ድንጋይ ከተጣለበት 2003 ዓመተ ምህረት ጀምሮ ኢትዮጵያውያን በተለያዩ የድጋፍ አግባቦች ከ17 ቢሊዮን ብር በላይ አስተዋጽኦ አድርገዋል ተብሏል።